ከጠቅላይ ሚኒስትር ዶክተር አብይ አህመድ ጋር ያደረጉት ውይይት ውጤታማና በጋራ ለመስራት የሚያስችል መሆኑን ከውይይቱ በኋላ አስተያየታቸውን ለኢትዮጵያ ቴሌቪዥን የሰጡ የፖለቲካ ፓርቲዎች ገልጸዋል። ሰይድ ሙሄ አስተያየታቸውን እንደሚከተለው አሰባስቦታል። እንዲህ ቀርቧል። መንግስቱ አስፋው እባላለሁ። በዚህ በሰሜን አሜሪካ ነው የምኖረው። የእኔ ድርጅት ዓለም አቀፉ የመላው አማራ ሕዝብ ድርጅት ነው። እሱን ወክዬ ነው የተገኘሁት። ለጠቅላይ ሚኒስትሩ ውይይት በጣም ታሪካዊ ነው። በጣም ትልቅ ነገር ነው። እኔ በእድሜ አንድ ጠቅላይ ሚኒስትር ዜጎቹን ወደታች ወርዶ የዜጎቹን ድምፅ ለመስማት አሰባስቦ እንኳን በስደት ላይ በሚገኘው ኢትዮጵያውያን ሳይሆን በአገር ቤትም እንዲህ አይነት እድል አይቼ አላቅም። ትልቅ ነገር ነው። የሚበረታታ ነው። ተስፋ ሰጪ ነው። እንደሰማኸው ይሄ የመጀመሪያ ጊዜ ነው አንድ ኢትዮጵያዊ ጠቅላይ ሚኒስትር በኢትዮጵያ ደረጃ ሳይሆን በአፍሪካም ደረጃ መሪ ከዲያስፖራ ጋር ሲገናኝ ይሄ መጀመሪያው ነው። እሳቸውም ከኛ የወሰዱት ነገር አለ ብለን እንላለን። እኛም ደግሞ ከእሳቸው የተማርነው ነገር አለ። በቀጣይ ኢትዮጵያ ውስጥ ገብተን የምክክር ኮሚቴ ወይም ብሔራዊ መተባበር ኮሚቴ ተዘጋጅቶ አብረን በሁሉም ነገር ላይ ቀጥተኛ የሆነ ተሳትፎ እንደምናደርግ እሳቸውም ቃል ገብተዋል። ከዚህም የህዝብ ተነሳሽነት እንዳለ ላረጋግጥልህ እወዳለሁ። የኢህአፓ ፓርቲ ቃል አቀባይ ነኝ። ሰለሞን ገብረስላሴ ይባላለሁ። ኢንጂነር ነኝ። ያነሳናቸውን ጥያቄዎች ምላሽ ሰጥተውናል። ግን በይደር ደግሞ አገር ቤት በተለይ የጠፉ እስረኞቻችንን መዳረሻቸው ያልታወቀውን እዛ ስትገቡ እንወያይበታለን፣ ብዙ የማውቀው ጉዳይ አይደለም ስላሉ እድሉን እንጠቀማለን እና በአጠቃላይ የመለሱ ድርጅታችን አስመልክቶ በተለይም ለአዲሱ ትውልድ የሰራናቸውን በጎ ነገሮች ትምህርት የሚወሰድባቸው እንዳሉ ደግሞ ከአንዳንድ ስህተቶቻችንም ትምህርት መውሰድ እና እነሱን አለመድገም አሁንም ችግር እንደሆነ ያመላከቱት ጠቃሚ ሀሳብ ነው ብለን እናምናለን። እኔ ማስተዋል ተሻለ እባላለሁ። የኢትዮጵያ ራዕይ ፓርቲ የኖርት አሜሪካ ተጠሪ ነኝ። በጣም ደስ የሚል ውይይት ነበረ። ለረዥም ጊዜ እዚህ ሀገር ያለነው የተፎካካሪ ፓርቲ አባሎች ተስቆብን ተሾብን ነበር። አሁን ግን ነገሮች ተቀይረው የእኛ ሀሳብ ደግሞ እንደ ቁም ነገር ተቆጥሮ ከዛ ሀገር መጥቶ የእኛን ሀሳብ ሊሰማ ጊዜ ሰጠን። በጣም ደስ የሚል ነገር ነው። የተለየ ነገር አዲስ ጅመራ ሲሆን በጣም ደስ ብሎናል። ምንወደው ነገር ነው። ዶክተር ታዬ ዘገየ ይባላለሁ። የኢትዮጵያ ሕዝብ የጋራ ትግል ሸንጎ ሊቀመንበር ነኝ። የኢትዮጵያ ሕዝብ የጋራ ትግል ሸንጎ 11 የፖለቲካ የሲቪክና ድርጅቶችና ታዋቂ ግለሰቦችን ያቀፈ ድርጅት ሊቀመንበር ነኝ። በእውነቱ ጥሩ ውይይት ነው። አንድ ትንሽ እንዳው ከቅሬታ ልነሳና በቂ ጊዜ ስላልነበረ ድርጅቶች ሁሉ መናገር አልቻሉም። እኔም 11 ድርጅቶችን ወክዬ ነበር የተገኘሁት። ብዙ ነጥቦቻችን በበርካታ ተናጋሪዎች የቀረቡ ቢሆንም እኛም ደግሞ ማቅረብ የምንፈልጋቸው ነበሩ። የጊዜ እጥረት ስለነበረ ትንሽ ቅሬታ ተሰምቶናል። ሆኖም ግን ለቀረቡ ጥያቄዎች ጠቅላይ ሚኒስትሩ ምላሾችን ሰጥተዋል። በጣም የሚያበረታቱ ተስፋ የሚሰጡ ያው የአብሮነትን አብሮ በጋራ የመስራትን ጥሪያቸውንም ተቀብለናል። በእኛ በኩልም ተቀብለን ከመጀመሪያውኑም አገር ቤት ለመስራት እያሰብን ያለን ድርጅት ስለሆን አብሮ የሚሄድ ነገር ነው እና የዛሬው ስብሰባ በዛ ላይ የተመሰረተና እሱኑ የሚያሳድግ የሚያበለጽግ በመሆኑ ደስ መልካም ውይይቶች ተደርገዋል። ጀማሪ የሆኑ ውይይቶች ማለት ይቻላል። ቀጣይ የሆኑ ውይይቶች እንደሚያስፈልጉ ተረድተናል። መሰረታዊ የሆኑ ለውጦች በኢትዮጵያ ውስጥ ለማምጣት የሚቻለው እነዚህ ጥቃቅን የሚሆኑ በርካታ የሆኑ እንትኖች አሉ። በተለይ እኛ ላለፉት 46 ዓመቶች ስንታገል እንደመቆየታችን ከሁለቱም መንግስታት ጋር በጣም ጥልቅ የሆኑ ልዩነቶች ነበሩ። አሁንም እስረኞች፣ የፖለቲካ እስረኞቻችን አሉ በሁለቱም መንግስታት ኢንክሉዲንግ በዚህ በኢህአዴግ መንግስት ለ27 ዓመት እንዳንተገለን የቆየንበት ሁኔታ አለ። ከአሁን በፊት በግንቦት በጊዮን ሆቴል የሰላም ጥረቶችን ሁሉ አድርገን ነበር እና እንደገና በሀገራችን በይፋ ለመንቀሳቀስ እስካሁን የምናደርገውን የህቡ እንቅስቃሴ ትተን በይፋ ለመንቀሳቀስ ውሳኔ አድርገናል እና በጅማሬው ደረጃ ጥሩ ምክክሮችን ተደርገዋል ማለት ይቻላል። ይሄ ጥሩ ጅምር ነው። በጣም ጥሩ ጅምር ነው። እንደዚህ ያለ ሰፊ ቁጥር ያላቸው የፖለቲካ ድርጅቶችን በጣም ሲኒየር ከሆኑ ከነ ኢህአፓ ጀምሮ በቅርብ ጊዜ እስከተመሰረቱ ድርጅቶች በአንድ ላይ ሆኖ ከመንግስት መሪዎች ጋር እንደዚህ በይፋ መወያየታቸው ትልቅ ጅምር ነው። ተስፋ ሰጪ ነው። ብዙ ጥያቄዎችን መልሰዋል፣ አቅጣጫ አስይዘዋል። በቀጣይነት መሰራት ያለባቸው ነጥቦች ደግሞ እጅግ በጣም ሰፊ ናቸው። እነዚህን እንግዲህ እሳቸውም እንዳሉት በተከታታይ ውጤት ሊያገኙ የሚችሉበት የስራ እቅዶች እየወጡ ግንኙነቱም እየቀጠለ ይሄዳል፣ ወደ ጥሩ ውጤት ሊሄድ ይችላል የሚል ግምት ነው ያለኝ።
በጣም አመሰግናለሁ። ኦኬ ውይይቱ በአጠቃላይ በጥሩ መንፈስ የተደረገ ነው። እሳቸውም ያደረጉት ንግግር ከየፖለቲካም ድርጅቶቹ የቀረበው ሀሳብ በአጠቃላይ አብረን እንስራ አይነት ነው። ትግሉንም አብዛኛው አገር ቤት ገብቶ ከህዝብ ጋር ከእሳቸውንም በማገዝ የተጀመረውን ለውጥ ሂደት ይበልጥ ይጠናከር ዘንድ የሁሉም ጥያቄ ወደ አገር ቤት እንግባ ነው። ያ ነው። በዚህም መሰረት ሊቀመንበር ጠቅላይ ሚኒስትሩም ጥሩ ምላሽ ነው የሰጡት። ማንም መግባት ይችላል፣ ማንም መስራት ይችላል እና ይህንን ሁኔታ በማጠናከር ወደፊት እንግዲህ ጥሩ የተጀመረው የለውጥ ምዕራፍ አንድ እንትን ላይ እንዲደርስ እና ኢትዮጵያ ጥሩ ተስፋ ህዝቦቿ ጥሩ ተስፋ እንዲያገኙ እንጥራለን ነው የምለው። በእኛም በኩል እንግዲህ በቀጥታ ለመግባት ወስነናልም ይህንንም አድሬስ አድርገናል። በጣም ትልቅ ደስታ ነው የተሰማን በእውነቱ። እኛ የምንፈልገውን ነገር በሙሉ ነው ይናገሩ የነበረው። እንግዲህ እንዲህ አይነቱ አጋጣሚ ሲገኝ መላው የኢትዮጵያ ህዝብ ሊደሰትበት የሚገባው ስለሆነ እኛም እንግዲህ ለመጀመሪያ ጊዜ ወደ አገሬ ገብቼ ለማገ